عند تانا شون دم نبري إن كعجر سيوتا ويا زتانور ويا ندمت لجهونال بيتروس إن أي شو تأيمنا أنت دمو في كت يالش أي نش أو أبى تاتشني اللي يليني ناي بيتروس فايلون مزج بيتوس غرفة جبتو يانشو وندم بتشاد لم يبزو لجوش تاريخ تبلشتو بزاك أرتوالالو بتأمن يا زنكوت يا مجمر يا لجينا مي مثلا بيتروس يلي جنة يا يشوم دمو ملكون دي واينتنو تزتوا ليش بدم جمامونا شو تكرر ربي تاريخ سومونا من النتون على موقو من ماينت مرجان دللو فوتون دللو من عم نسسما اي نجر كان اي تاريخ اي مسسل بيتروسن من دنو دم نفسي زي ما بلو وندمي وندمي مثلاً يعني. شندينش؟ زاويرينش. إنكوان دنا متاش. إنكوان دنا قويتش. ملكام إنكوان دنا متاش. أسكينو توك ما ننبل. أي يروشاليم دربي. ملكام كجوماني متاش. كجوماني متاوتو. سلام متاش بتكون دينا. ملكام يا متاوتين عند تانا شون دم نبري. إن كعجر سيوتا ويا زتانور ويا ندمت لجهونال. كوت أبوها لا تجنا إنتنا نجمع لا كتم درجة توش استهون درس من ماينة من الرجال ساتونيم إن لا ينانتا كان الله عند اللي جاي تشينا برا بيتروس بيتروسن إن من على بات كان يتاريك سلمي مساسل سو من ماينة من الرجال سللاو من على باتي هي اللي جسوي هون اللي من عم بيجين ودزي متعطي بيتروسن ده يشو تأيمنا أنت دمو في كت يالش أي نش؟ أو أبى تأجني اللي يليني ناي بيتروس كهونا وندمي؟ نعم ده سمو لطاري كون نسمع من دنو قدي من على بات يا بيتروس نيجار كمك رب جار تعيزو اليوم دمو يبيسم لي هنا الجنب تلي دمو مو لطاري كون ياو بدم بتنك كادر جنس لسرانو بتأمزو يدولا نيرلو ياو بتنين الناس دي بطار ليش من عمني يتابع لنا مس السلوشي نورال እንግዲህ አንቺንም ከጅማ ድረስ እዚ ድረስ ያመጣሽ አንደኛ ጅማ መሆኑ ታሪኩ የተከሰው ድርጅቶች መኖራቸው ናቸውና እንዳልሽው በከለር አትመሳሰሉ ግን አባት ስለምትለያዩ ሌላ ነገር ሊሆን ይችላል ያው እናቶ ጅንጉርጉር ነው እንደሚባል ማለት ነው ምንድነው የሆነው ታሪኩን ነገር እናንተ ቤት ውስጥ የተከሰተው ታሪካችን ምንድነው እናታችን ከጅማ ወደዛ ያለ ሀገር አለ ሊሙ ገነት ይባላል ይሙገነት የሚባል ሀገር አለ ከዛ ነው ይዛን መጣውና እኔ የ6 አመት ወይ የ7 አመት ልጅ ሆናለሁ በዛ ሰዓት ይዛን መጣ መከር ቤት በር ላይ ሙዝ ገዙ ወይ ገዝቼ እመጣለሁ ብላ ሄዳ እኛ እዛ ቀረን መከር ቤቱ በር ላይ ማለት ነው በቃ አልተመለሰችም በዛው ከዛ መከር ቤቱ አስገባንና እዛ እንደ መከር ቤት ጻፊ የነበረች ሴት አስገብታ አሳደረችን ከዛ ለፔስታሎዚ ድርጅት ፔስታሎዚ ፔስታሎዚ የሚባል ድርጅት ወስዳ እዛ አስገባችን ፔስታሎዚ እኛ ስንገባ ስራ የሚያቆምበት ጊዜ ላይ ነበር በቃ የነበሩትን ትልልቅ ልጆች ቦታ ያስያዘ ያለቀበት ሰዓት ላይ ነበር እኛ ስንሄድ እኔና ወንድሜ ከዛ በኋላ ለከሰባት ወይ ከ6 አመት በታች ለሆኑ ህፃናቶች የውጭ እድል ይመጣል ለ9 ልጆች አራስ ልጆች ነበሩ አንድ ነው ማቃት ዮዲት የምትባል ነበረች የሷም ልጅ የ3 አመት ልጅ ምናምን ተሆናለች ብቻ አጠቃላይ 9 ሆነው ወደ አዲስ አበባ ይመጣሉ መጥቶ ወሰዳቸው ፈረንጅ ነው በሚኒባስ ነው ትዝ ይለኛል ይወስዳቸውና ዮዲት ልጄ ተመለስ አልፈልግም ብላ ልጇን እንዳስመለሰች እኔ እዛው ድርጅት ውስጥ ሆኜ አቃለው አስመልሳታለች ከአዲስ አበባ ልጇን እና የኔም ወንድም ጨምሮ ፎቶ አሳዩኝ ወንድምሽን አየሽ አዲስ አበባ ሆኖ ምናም ብለው ግን እኔ በሰዓቱ ልጅ ስለነበርኩ ስለማላስተውል አይቼ በቃ ደስ ነው ያለኝ እንጂ እስቲ ፎቶውን ስጡኝ እስቲ እኔ ጋር ላስቀምጥ ምናምን አላልኳቸውም ነበር እኔም ልጅ ስለነበርኩኝ ስንት አመት ይነበራል ሻኔ 6 ወይ 7 አመት ይሆናል ያየሽው ፎቶ ግን በደንብ ታስታውሻለሽ አቃለው እሱ ስንት አመት ነው ዘጠኝ ወር ወይ 1 አመት ይሆናል አልጋ ላይ ተኝቶ ነበር በአምስት አመት ትበልጫለሽ እሺ ከዛ በኋላ ፎቶውን ያሳዩኛል እኔ ማይቼ ደስ አለኝ ቁጭ አደረኩኝ ዮዲት ግን ልጇን አስመለሰች ከዛ በኋላ እሱ በሄደ ከ15 ቀን በኋላ እኔን እዛ ለማደጎ ይሰጡኛል እዛው ጀማ ለማደጎ ይሰጡኛል
እዛኔ ያደኩኝ እኔ ግን ብዙ ነገር አቀ ስለነበረ እየሄድኩኝ ድርጅቱን አጠየቃቸው ነበር በየጊዜው አሁንም ድረስ ስራ ላይ ያሉ አሉ እዛ ድርጅት እየሰሩ የነበረ ያው ፔስታሎዚ ነበር አሁን ደሞ ሴቭ ዘ ቺልድረን ተብሎ እዛም ይሰራው አቃለሁ ራሱ ቦታው ራሱ ምናምን ግቢው ነው ቦታው ራሱ አይደለም ግቢው አሁን ትምርት ቤት ሆኗል እኛ የነበረበት ግቢ ትምርት ቤት ሆኗል እኮ እዛ ድርጅት ይሰሩ የነበሩ ናቸው አሁን እዚ ሴቭ ዘ ቺልድረን ድርጅት ይሰራ የነበረ አንዱ እዚ እየሰራ ነው አለ ሴቭ ዘ ቺልድረን ውስጥ እና ሁሉ ጊዜ እዛ እየሄድኩኝ ጠይቀው ነበር እንዴት ነው የት ነው የሄደው ምንድነው የሆነው እያልኩኝ በመጠይቃቸው ሰዓት እነሱ በቂ የሆነ መረጃ አይሰጡኝም እንኳን አይደለም ስለ ወንድሜ እኔ እንኳን ኢትዮጵያ ውስጥ ስለሆንኩኝ ነው እንጂ የኔ መረጃ እንኳን የላቸውም የኔ ፎቶ የላቸውም ድርጅት ውስጥ ፔስታሎጂስ በሚባል ድርጅት መሄዱን ገና ከዛ ድምሽ ጀምሮ ነው የምታቂው አዎ እኔ እዛ መሆኑን አቃለሁ ከዛ በኋላ የተደጋጋሚ በየጊዜው እየመጣው በየጊዜው እየመጣው ስጨቀጨቃቸው ስጨቀጨቃቸው የሆነ ጊዜ ነይስቲ ምናምን ይሉኝና ሰራተኛና ማበራይ ዞን ይሄዳሉ ልጆቹ ይሄዱት በነሱ ነው ተብሎ እዛ ሄደን እዛ እናገርናቸው እነሱ ምናሉን በጣም የሚያስቅ መልስ ነው የሰጡኝ ፋይሉን መዝገብ ቤት ውስጥ ጎርፍ ገብቶ ያንቺ ወንድም ብቻ አይደለም የብዙ ልጆች ታሪክ ተበላሽቶ በዛ ቀርቷል አሉኝ በጣም ነው ያዘንኩት እንዴት የህፃናት ታሪክ የሚያህል ነገር እንዴት ጎርፍ ገብቶ ጎርፍ የሚወስድበት ቦታ ይቀመጣል እኔ በዚህም አልቆምኩም እየሄድኩኝ ሁሉ ጊዜ ነው የምጠይቀው እና በቃ ተስፋ ቆረጥኩኝና የሆነ ጊዜ ሙልጌታ ይባላል አንዱና ሙልጌታ እኔ እኮ አሁን ተስፋ ቆርጫለሁ ምክንያቱም እናንተ እንኳን ስለወንድሜ ስለኔ እንኳን የኔን ፎቶ እንኳን እኮ ልታሳዩኝ አትችሉም ተቃጥሏል ጠፍቷል እዛ ሲሄድ እንደሆነ አዲስ አበባ ሁሉ መጥቼ የሆነ ጊዜ ሴቶችና ህፃናት እጄ እንዴት ነው ወንድሜ እንዲህ ነው ብዬ ታሪኩን ስነግራቸው በጣም አዝነው ከጅማ የሆነ መረጃ ይዘሽ ነው ያንቺ ከሄደበት ድርጅት እኛ ለኢሚግሬሽን ጽፈን በፓስፖርት ነው ከሀገር ወጥቶ ከሆነ ወንድምሽ በፓስፖርት ነው የሚወጣው ፎቶ ትዘ የሚልሽ ከሆነ እኛ እናስፈትሽልሻለን ፎቶን የሄደበትን ጊዜ የምታቂ ከሆናሉ እኔ ከጅማ በ89 ወደ አዲስ አበባ መምጣቱን አቃለሁ ውጭ ሀገር ሊሄድ ነው ተብሎ መች ይውጣ ስንት አመት ቆይቶ አዲስ አበባ ይውጣ እዚሁ አዲስ አበባ ውስጥ ይሁን እንደኔ ለማደጎ ተሰጥቶ አዲስ አበባ ውስጥ ይሁን ውጭ ይውጣ ምንም የማውቀው ነገር የለምና እንደዚህ ኢቢኤስ ከታተላለው የጠፉ ሰዎች እናገናኛለን የሚሉ ከዛ የእናንተንም ቻናል አየሁኝ ጴጥሮስን አቀርባችሁ ከዛ ከእናንተ በፊት ግን ኢቢኤስ ላይ ነበር ጴጥሮስን ያየሁት ከዛም በፊትም አይቻለሁ የዛሬ 6 አመት ወይ 5 አመት አካባቢ እርግጠኛ ነኝ ራሱን ያየሽ ራሱን ያየሁትኝ ከዛ ይሄ ነገር ግን ምናልባት እሱ ሊሆን ይችል ይሆን እንዴ ብዬ አንተ ጋር ማውራት ጀመርኩ ማለት ነው። ነብርሃኑ አዲስ አበባ ለየትኛው ድርጅት እንኳን እንደመጣ አላቅም። ፔስታሎዚ ለምን አይነት ድርጅት ፔስታሎዚ የሚለው ሰራተኛና ማበራይ ነው ላካቸው እነሱ ተረክቦ ነው የሚለው። አዎ አይ ፔስታሎዚ አዲስ አበባ ብራንች አልነበረው። እዚህ አዲስ አበባ ማጋን አምጥቶ አሳረፋቸው የሚለው ነው። አላቅም እነሱ የሚሉት ፔስታሎዚ በሰራተኛና ማህበራዊ በኩል ነው የሄዱት ነው የሚለው ያው ሰራተኛና ማህበራዊ ጉዳይ እንግዲህ እነሱ ደግሞ ጎርፍ ገባበታሉ እዚህም ይምጣ እዛም ይሄድ ምንም ሊሉን የቻሉት ነገር የለም ያሉኝ ነገር የለም ስም ወጥቶለት ነበር ስም ነበረው ታስተውሻለሽ አንቺ ማን ነበር የሚባል አስጨናቂ ታምሩ ይባላል ያንቺ ሲያባት ስም ደርቤ ትክክለ አሁን አቶ ደርቤ ኢየሩሳሌም ደርቤ አስጨናቂ ታምሩ እሺ አይ ለምሳሌሽ አሁን እንግዲህ ይሄንን ነገር እንደዚህ ስናወራ ስንጫወት በደንብ እናልባት እሱም እየፈለገ ሊሆን ይችላል ወይ ጴጥሮስ ከሆነ መሰየው ነው ምናልባት አሁን ጴጥሮስ ሊሆን ካልቻል እንኳን ጴጥሮስ ወንድሜ ካልሆነ እንደው ሌላ በሚልም ነው አይደለም ነው አዎ አሁን አንቺ ባሳደጉሽ አባት ነው የምትጠሪው አሳደጉሽ ነው እሱንም ታሪክ በደንብ እንስማ ለምሳሌ እንግዲህ ያው ይሄ ታሪክ ሊነገረው ይችላል ይሆናል እናታችሁ ምክር ቤት በር ላይ ምንድነው ልግዛ ብላ ይሁን ግዙ ብላን ይሁን እኔ ልጅ ስለሆንኩኝ ተዛይ ከሁለት አንዱ ነው ግን ያለው ከዛ ምንድነው የሆነው ከዛስ በኋላ ያለውን ታስተውሻለሽ በቃ እሷን አጣናት መሸ ምክር ቤት ጻፊ የነበረች አንድ ሴት ወስዳ ቤቷ አሳደረችን በንጋታው መጥቶ ፔስታሎዚ ወሰደ እዛው ከመከር ቤቶቹ ጋር ተነጋግሮ ማለት ነው ያሳደረቻችሁ ሴትዮ አለች አለች
እሷን ሳላግኝሻት ከጅማ ውጪ ነው የምትኖረው አለች። እሷ ምንም ስለዚህ ታሪክ የምታውቀው ነገር የለም። ምክንያቱም አሁን ወንድሜ የታገሪ ሄድ እንዴት ይሁን የምታውቀው ነገር የለም። ለምን እንደነ የጠየቁት እንግዲህ ነፍስ ያወቀች ሰው ነች፣ ትልቅ ሰው ነች። አደጋ ላይ ልትወድቁ እንደምትችሉ ስለገባትም ነው አንስታ ቤቷ ያሰረቻቸው አይደል? ስለዚህ ከምክር ቤት ጻፊ ሆና መተው ሲወስዷቸው አትሊስት የሆነ የምትሰማው ነገር ሊኖራት ይችላል። ምን መሰለክ፣ አሁን እኔ እሷ ምንም ስለው እንደሚልታቃ አትችልም ብዬ ልልህ የቻልኩትኝ የጉዳዩ ባለቤቶች ድርጅት ውስጥ ይሰሩ የነበሩት ሰዎች እንኳን ወንድሜ የት እንደሄደ ለማን እንደተሰጠ ምን እንዳለ የት ሀገር እንደሆነ አዲስ አበባ መሆኑን አለመሆኑን እንኳን አያውቁም። አናቅም ነው የሚሉኝ። እነሱ የሚያውቁት የመጨረሻው ነገር ምንድን ነው? ለምሳሌ አሁን እኔ የሚለኝ አንድ እኔ የማውቀው በብዛት የማገኘው ሲሄድ ድሮ የነበረበት ፔስታሎዚ የሚሰራበት የማውቀው አንድ አለ፣ አሁን ሴቭ ዘ ችልድረን ውስጥ የሚሰራ ያልኩ እሱ አሁን እርግጠኛ ነኝ እኔ ከሀገር ወጥቷል፣ አዲስ አበባ ውስጥ አይደለም ኢትዮጵያ አይደለም ነው የሚለኝ። እሺ የት ሀገር ነው የሄደው ስትለው ደግሞ አላውቅም መልስ የለውም። እሺ እንግዲህ ምንድን ነው መሰለሽ፣ አሁን በመላምት ነው መጠጋጋት ያለብን አይደለም? በመላምት ነው መጠጋጋት ያለብን ማለት ወይ ደግሞ የተወሰነ ጥናትን ማድረግ ይፈልጋል። ለምሳሌ ድርጅቱ እና አቶ ብርሃኑን ስጠይቂ ከዛ በፊት ያለው ኤክስፒሪየንስ፣ ከዛ በፊት ህጻናትን በይበልጥ አብዛኛው የት ሀገር ነው የሚልካቸው? ወደ ሆላንድ፣ ኖርዌይ ምናምን አለኝ ሙሉጌታ። አብዛኛው እንግዲህ አብዛኛው ሙሉጌታ ነው ሙሉጌታ ነው። ስለዚህ ሆላንድ ወይ ኖርዌይ ብሎ ነው ያለኝ። እሱን ነው የምልሽ ከሄደም፣ ምክንያቱም አሁን እንግዲህ ወደሚወስዱ አዎ፣ ድርጅቱን እራሱ ያቋቋመው የኖርዌይ ድርጅት ይመስለኛል ፈንድ የሚያደርግላቸው በሰዓቱ ፔስታሎዚ። ስለዚህ ሞስት ላይክሊ ወደ ኖርዌይ ነው ሊሆን ይችላል። ወደ አንድ ሶስት አራት ሀገር ጠርቶልኛል። እኔ ግን ትዝ የሚለኝ ሆላንድ እና ኖርዌይ ያለው ነው እንጂ አሁን ሶስት የሆነ አንድ አራት የሚሆን የኢሮፓ ሀገሮች ነግሮኛል። ወደዛ እንትኑ እንዲጠብ ነው ገብቶሻል? እምልሽ ለምሳሌ ይሄ የመፈለጊያ ሰርክሉ እንዲጠብ ነው። አዎ አዎ ገብቶኛል፣ ብሎኛል፣ እንደዚህ ብሎኛል። አንድ አራት ኢሮፕ የሆነ ሀገር ብሎኛል። ግን የድርጅቱ ግን ድርጅቱን ፈንድ ያደረጋቸው የነበረ የኖርዌይ ድርጅት ነው። ስለዚህ በአብዛኛው ሊልክ የሚችለው ወደ ኖርዌይ ነው ብለን ልንገምት እንችላለን ማለት ነው። እንዳልሽው አዲስ አበባ እንግዲህ በእርግጠኝነት እዚህ ከመጣ በኋላ መቼም ይልኳቸዋል። ያ ወቅት ማለት ገና ጉዲፈቻ፣ የውጭ ጉዲፈቻ በፍጹም ያልተከለከለበት መከልከልም የታሰበበት ጊዜ አይደለም። በኢትዮጵያ አቆጣጠር ካልተሳሳትኩ 2007 ላይ ነው በቃ የውጭ ጉዲፈቻ እንዲቀር ተብሎ የተከለከለው። ያም ሆኖ ግን የሁሉም መረጃ ወደ አንድ ቋት ወይ ደግሞ እዚህ ህጻናትና ምናምን ከሳንቺስ አለ የሴቶችና ህጻናት ጉዳዮች እነ ሙልጌታ ግን ያስታውሳሉ ማለት በደንብ ነው የሚያስታውሰው። ወንድምሽን ያስታውሳል? የመጣችሁበትን ቀን ነው ወይስ እሱ ራሱ በደንብ ያስታውሳል? አንዱ ነው የምክር ቤት ጸሐፊ ጋር ከወሰዷችሁ መካከል አባብያ የሚባሉ ናቸው የወሰዷችሁ? እሱ ምንድን ነው የሚያስታውሰው? ለድርጅቱ ይኸውልህ፣ ምክር ቤት በሰዓቱ ይሄ ፔስታሎዚ የሚባለው ድርጅት አራስ ልጆች ተጥለው እንደዚህ የወደቁ ልጆች ምናምን ምናምን ሲሆኑ ሰብስቦ የሚረዳ ድርጅት ስለነበረ ምክር ቤቱ ደውለው እንደዚህ ሁለት ልጆች እንደዚህ እንደዚህ አለ፣ እነሱ መጥተው በመኪና ወሰዱ ከምክር ቤት በንጋታው። ታስታውሻለሽ በደንብ። ስለዚህ ሙሉጌታ ኬዙን ያውቃል፣ ወንድሜን ያውቃል፣ እኔን ያውቃል፣ መቼ እንደሄደ ያውቃል፣ ሁሉን ነገር ያውቃል። ግን ምንድን ነው አሁን እሺ የኔስ ፋይል ስላቸው ተቃጥሏል፣ በቃ ድርጅቱ ሊያበቃ ነበር እናንተ የመጣችሁት ተቃጥሏል ነው እነሱ የሚሉት። እሺ ሙሉጌታን እንግዲህ ምናልባት እንትን እንዳይሆንብኝ ምርመራ እንዳይሆን ሙሉጌታን እሱ በደንብ የእናንተን ታሪክ የሚያውቅ ከሆነ በወቅቱ አዲስ አበባ የት እንደመጡ ያውቃል? የት ቦታ አላውቅም አለኝ። አሁን እኮ ወደ አንተ ጋር ልመጣ ስል እኮ ጠይቄው ነበረ አዲስ አበባ የት እንኳን እንዳረፈው ምናምን ስል እኛ አይደለንም እኮ የላክ ነው እየሩስ ብዬሻለሁ። ከእኛ ድርጅት የወሰደው ስራና ማህበራዊ ነው የሚያውቀው። ኬ እዛው ጅማ እያሉ ነው የተወሰደ? እዛው ጅማ እያሉ ፈረንጅ መጥቶ በሚኒባስ መኪና ሲወስዳቸው እኔ አውቃለሁ፣ እኔ አይቻለሁ። አንቺ ራስሽ አይተሻል? እኔ ራሴ አይቻለሁ። ስለዚህ አዲስ አበባ መጥተው ተብሎ ፎቶም አሳይተውኛል። ብቻውን ነው? እንዴት ብቻውን? አልጋ ላይ ተኝቶ። ያ ማለት ዞሮ ዞሮ እዚህ መቆያ ይሄ ኬዙ ፕሮሰሱ እስኪያልቅለት ነው እንጂ በእርግጠኝነት ማለት ነው
አሁን ዝም ብለን ስንገምትም በርግጠኝነት ካገር ወጥቷል ይሆናል። ምክንያቱም እዚህ መጥቶ አንድ ወር ሁለት ወር ከሆነ እንደተባለው የዚህ እንዳልሽው ከኢሚግሬሽን ጋር ከፓስፖርት ከመናመን እና ከሌሎች የፍርድ ቤት ጉዳዮችም ጋር ተያይዞ ያሉ ነገሮች እስኪያልቁ ድረስ ሁለት ወር ሶስት ወር ይቀመጣሉ። ከዚህ በፊት የሰራናቸውም ታሪኮች ተመሳሳይ ነገሮች አሉ። አዲስ አበባም ሆነው ከቤታቸው ይወጡና እዛ ያስቀምጧቸዋል ካምፑስ፣ ከዛ ነው የሚወጡት። ስለዚህ እንግዲህ አንድ ነጭ መጥቶ ይዞት ሲሄድ ካየሽ እንዲህ አይነት ትዝታ ነው። አንድ ነጭ ብዙ ልጆች ሰብስቦ በሚኒባስ ይዟቸው ሄዷል። የሄዱት ልጆች ደግሞ ብዛታቸው 9 ነበረ። አንቺ ድርጅት ውስጥ ገብተሻል አንድ ላይ። ከዛ እንዴት አንቺ ለሎካል እንትን አድርግሽ? ለዚህ ለስንገባ ቀደም እንደነገርኩ ድርጅቱ ወደ ማለቂያው ጋር ነበረ። ውስጡ የነበሩትን ልጆች ትልልቆቹን ቦታ ሲዙ ወላጅ ያላቸውንና ከወላጆቻቸው ጋር ተጠፋፍተው የነበሩትን ወስዶ ፈልጎ አገናኝቶ የሚዘጋበት ሰዓት ላይ ነበረኛ ይሄድ ነው በአጋጣሚ። ስለዚህ ወንድሜ እንደዚህ አይነት እድሎች መጡ። ከስድስት ዓመት ወይ ከሰባት ዓመት በታች ለሆኑ ህፃናቶች ይሄ እድል መጣ። ወንድሜ ሄደ፣ እኔንም እዛው ላሳዳጊ ሰጡ። ከዛ ድርጅቱ ተዘጋ፣ ቦታ ቦታ ሲይዟቸው። እድሜሽ ከፍ ስላለ ነው እንጂ ያጅ ነበርሽ ነው አንቺ? እኔም እድሜ ከፍ ስላለ ነው እንጂ ከነሱ ውስጥ ሄድ ነበር። እዚህ ጉዲፈቻ የተሰጠሽበት ቤት አንቺ ብቻ ነሽ ወይስ የራሳቸውም ልጆች ነበራቸው? ህይወት እንዴት ነበር ከዛ በኋላ? ህይወት አሪፍ ነው። አንድ ሴት ልጅ አላቸው የራሳቸው ያሳደገችኝ እናቴ መሀናት። አባቴ ግን አንድ ሴት ልጅ አለችው የኔ ታላቅ ናት። አብራችሁን ያደጋችሁት ከመቼ ጀምሮ ነው? ከዛ የወንድም ወንድም መናፈቅ ወንድም ማሰብ፣ ምክንያቱም ቅድም እንዳልሽን ፎቶ ሲያሳዩሽ ብዙ ትኩረትም አልሰጠሽም? አይ ትኩረት አልሰጠሁትም፣ ልጅ ስለነበርኩኝ። ምንድን ነው መጀመሪያ ፈረንጁ መጣና ወንድምሽ ወደ ውጭ ሀገር ሊሄድ ነው አለኝ። አንድ ደርቤ የሚባል ነበረ። እንደውም የሩሲያ አንተ ልጅ ናት ይሉታል፣ ምክንያቱም የአባት መመሳሰል ስም ስለነበር እና ኮሪደር ነገር ላይ ይመስለኛል። እና ወንድሜና ሲዞኝ ፎቶ አንስተውኝ ነበረ ከመሄዱ በፊት። ከመሄዱ ሊሄድ በቃ ሊሄድ መኪናው መጥቶ ቆሞ ፈረንጁ መጥቶ ልጆች ሁሉ እየገቡ ነበር እና ያ ፈረንጅ መጥቶ አዎ እና ፎቶ አንስተውን ማስታወሻ ተብሎ ፎቶ ስነሳ ትዝ ይለኛል። ከዛ በኋላ ደግሞ ወንድሜ ወደ አዲስ አበባ ከመጣ በኋላ ከልጆቹ ጋር ፎቶ ተላከ ብለው ፎቶ አሳዩኝ። ከዛ አየሁኝና ደስ ይላል ቆንጆ ነው ምናምን ብዬ በቃ እኔም ወደ ጨዋታ የሄድኩኝ እንጂ ያ አብራችሁ የተነሳችሁት ፎቶ አይደለም። አየሽ፣ አሁን ጥሩ ነጥብ እየመጣን ነው። ምናልባት አንቺ ያን ፎቶ እኮ የተነሳ ነው ጅማ ነው ሊሄድ ነበረ እኮ ሊሄድ ነበር። እሱ ፎቶ እሱ ጋር ሊኖር ይችላል ብዬ ባስብ ወይ እንደሱ ብጠረጥር ይሳ፣ ምክንያቱም አንቺ ስድስት ዓመትሽ ነው፣ መልክ ትለያለሽ፣ ለይተሻል ኦልሬዲ። ስለዚህ እሱ ጋር ሊኖር ይችላል ብለሽ አታስቢም? እሱ ፎቶ ምናልባት እንጃ፣ ምክንያቱም እህት አለች ብለው አሁን ለምሳሌ በአጋጣሚ ይሄንን ቪዲዮ ቢያይና ቢያመሳስል ቀይነሽ የሚጠፋ መልክ አይደለም ሊያገኝ ይችላል። ስለዚህ አብራችሁ የተነሳችሁት ፎቶ አለ ማለት ነው። አብረውን ፎቶ አንስተውናል። እንግዲህ በእርግጥ አሳጥበው ይስጧቸው ለነሱ አላቅም እንጂ ከዛ በኋላ ትናፍቂያለሽ ወንድም? ከዛ በኋላ ወንድም እንዳለኝ አውቃለሁ። አዲስ አበባ ነው ብለው ፎቶ እንዳሳዩኝ አውቃለሁ። እያደግኩ ስመጣ ጥያቄ እየፈጠረብኝ ሁልጊዜ ነው እየተመላለስኩ የምጠይቃቸው። እና ድርጅት ውስጥ የነበሩ ሰራተኞች እንዳለ ወጥተዋሉ ግማሾቹ። እና ሀይሉ በንት የሚባሉ ነበሩ፣ አዲስ አበባ ገብተዋል። ደርቤ አሁንም አዲስ አበባ ነው ያለው። አባብያ የሚባሉ አሉ። አቶ አባብያ ጅማ ናቸው፣ ጡረታ ወጥተዋል ከድርጅቱም። አሁን የራሳቸውን ስራ ነው የሚሰሩት። ሙሉ ጌታ ብቻ ሌላ ድርጅት ውስጥ ገብተዋል፣ አሁን ሴቭ ዘ ቺልድረን ውስጥ። እዛ እየሄድኩኝ ነው የምጠይቀው፣ ምክንያቱም እሱ ያቅ ስለነበረ ከመጀመሪያ ጀምሮ ያቅ ነበረ እዛ ድርጅት ውስጥ ፌስታል ዩዚ ስለሚሰራ እየተመላለስኩ እሱን ሁልጊዜ ጠይቀዋለሁ። ስጠይቀው ነው እንግዲህ ቀደም እንዳልኩ አንድ ጊዜ ስራና ሰራተኛና ማህበራዊ ወስደውን ጎርፍ ወስዶታል፣ ምንም አይነት መረጃ የለም ሲሉ መልካም አልኩት። ሙሉጌታ እኔ የልጅነቴ ፎቶ እዚህ ነበረ እናንተ ድርጅት ውስጥ ለአሳዳጊም ስሰጥ ነበረ፣ እንደገና በፍርድ ቤት አፈራርማችሁ ነው እኔን ጉዲፈቻ የሰጣችሁኝ። እስቲ አሳየኝ የታለኝ የኔ የድሮ ፎቶ ስል እንትን ቤት እኮ ገብተን በቃ ፈልገን አጣን፣ በፍጹም አላገኘንም ምናምን ነገር አለኝ። የኔም ፎቶ የላቸው እንኳን እሱ አሁን ከዛ በኋላ እንግዲህ እዛው አደግሽ። አሁን ለቁም ነገር በቅተሽ ልጆች አሉሽ ምናምን? ስንት ልጆች አሉሽ? ሁለት ልጆች አሉ።
ወንድም እንዳለሽ ነግርሻቸው ታቀልሽ? አላ አላቅም ምክንያቱም ልጆቼ ገና ናቸው እንደዚህ አይነት ነገር ለመስማት። ስንት አመታቸው ነው? እሺ የመጀመሪያ ልጅ 13 አመቱ ነው። ሁለተኛ ልጅ ደግሞ 9 አመት ከምናምን 10 አመት ሆነ ሊይዟል አሁን አልጨረሰም 10 አመቱ። ስለዚህ አይ ትልቆች ናቸው ምናልባት የት ነው መቼ ነው የሚመጣው ብለው እንዲያስጨንቁሽ ካልፈለግሽ ወይ እሱን ፍራቻ ካልሆነ በስተቀር። ስለዚህ አሁን ምንድን ነው እንግዲህ ልብሽ የሚነግርሽ? አንድ ቀን አገኘው ልቤ ምን ይለኛል መሰለክ? አንዳንድ ጊዜ ዝም ብዬ ሳስበው ይሄ ልጅ በቃ የሆነ ገለውት ወይ የሆነ ለሰይጣን የሆነ መስዋዕት አድርገውት ይሆን እንዴ? ምክንያቱም አሁን እድሜው ሄዷል ማንነት የሚባል ነገር አለ። እኔ አሁን ልክ እሱን እንደምፈልገውና እንደምጠይቀው እንደምጨነቀው ኢትዮጵያ ውስጥ የሚገርም ነገር እኔ እስከምችልበት ጥግ ድረስ ሁሉ ጊዜ ሄጃለሁ። መጨረሻ ላይ እንደውም ሰልችቶኝ በቃ ሁሉም ሊነግሩኝ ምንም አይነት ፈቃደኛ ፍንጭ ስለማይሰጡኝ ተስፋ ቆርጬ መጨረሻ ላይ እንደውም ትቼ ሚዲያ ማየት ጀመርኩኝ። እና አንዳንድ ጊዜ እሱስ ግን ለምን አይፈልግም? ከየት ነው የመጣሁት አይልም። በህይወት ቢኖር ኖሮ እርግጠኛ ነኝ እስካሁን ይመጣል። ወይ የሆነ ለሰይጣን መስዋዕት ሊያደርጉት ከሀገር ወስደውት ይሆን ወይ እዚሁ አገር ውስጥ ሆኖ ማንነቱን ሳያውቅ በቃ አንተ ምንም የለህም ተብሎ ለአሳዳጊ ተሰጥቶ እዛ አድጎ ይሆን የሚል ነገር አስባለሁ። ግን እንደዚህ ጠፍተው እንትን የሚሉ እናገናኛለን የሚሉ ቻናሎች በጣም በትኩረት ነው የምከታተለው። የሚገርም ነገር እንጂ አንድ ቀን ይመጣል እንገናኛለን ስጋ ገብትሻል። አንዳንድ ጊዜ ይሰማል አይደል? ለምሳሌ እናት ሆነሽ ልጆችሽ ጋር የሆነ ነገር ሊከሰት ምንድን ነው እሱ አይነት የደም ያጥንት ግንኙነት ስላለ ምንድን ነው ቀልብሽ የሚነግርሽ ብዬ የጠየቁት እንደው አንድ ቀን አገኘዋለሁ በህይወት እንገናኛለን የሚል ተስፋ አለሽ? እንግዲህ በእግዚአብሔር ተስፋ አይቆረጥም እንደዛ ብዬ አስባለሁ። የሆነ ቀን ምናልባት ካልሞተ በህይወት ካለ መጣለው ብሎ ያስባል ብዬ እንትንል ነበርና እስከዛሬ ደግሞ የእድሜውንም ሁኔታ ሳስብ በ89 ከሀገር ከወጣ እንደው በሄደበት ጊዜ ወደ አዲስ አበባ በመጣበት ጊዜ ከወጣ የአንድ አመት ልጅ ነበረ ሲሄድ፣ እንዴት እስካሁን እንዴት አይፈልግም የሚል ነገር አለ ውስጤ። ለምንድን ነው የማይፈልገው እንዴት ምናምን ነገር እና አሁን የጴጥሮስን ታሪክ ግን ስሰማ ወላጆችክ ሞተዋሉ ብለው ነበር የሚያሳድጉኝ ያለችኝ አሳዳጊ ሲል፣ ወይ ምናልባት እንደዚህም ተብሎ ይሆን እንዴ መምጣት እንትን ያለው ምናምንም እላለሁ። እንደሱ አይነት ነገር አለ። ወላጆች በጉዲፈቻ የሚወስዱ ወላጆች ልጆች 18 ዓመት ከሞላቸው በኋላ ይሄዱናል ይተውናል በሚል እያወቁ ወላጆቻችሁ የሉም ሞተዋል የሚሏቸው አሉ። ይሄ በተጨባጭ ያው ከዚህ ቀደም ከሰራናቸው ፕሮግራሞች ያየነው የተገነዘብነው የተረዳነው ነገር ነው። አንቺ ግን ልብሽ ጴጥሮስ ሊሆንም ይችላል፣ መልካችን ያልተመሳሰለው በአባት ስለምንለያይ ነው። የመጀመሪያ ልጄንም ይመስላል ጴጥሮስ። የልጅነት ያየሽውም ደግሞ መልኩ እንዲሁ አይነት ነው፣ ትዝተዋለሽ በደንብ። ስለዚህ ሊሆንም ይችላልም ብዬ አስባለሁ። ሰው ጴጥሮስን በተመለከተ ምን ያህል ርቀት ነው አሁን መሄድ የምትፈልጊው? ወንድሜ ቢሆን ደስ ይለኛል ከሆነ እየመጣሽ እንደሆነ ነግሬዋለሁ። ያው ከጅማ ደግሞ ተመሳሳይ ታሪክ ያው ከጴጥሮስ ጋር ተያይዞ ብዙ ሰው እየደወለም ስለሆነ ማለት ነው የሚለውን ነገር እሱንም እንሰማለን። ያው አንቺ ዞሮ ዞሮ ያጅ ነሽ፣ ተመላሽ ነሽ ወደ ጅማ አይደለም? ከእሱ ጋር ያው ታወራላችሁ። ግን ምናልባት አይ ሌላ ርቀት ድረስ መሄድ እፈልጋለሁ፣ ዲኤንኤ ቼክ ማድረግ እፈልጋለሁ ምትይም ከሆነ እንድትነጋገሩ እናደርጋለን። እንግዲህ እግዚአብሔር የፈቀደው ነው የሚሆነው። እንዳልሽው ጅማ መሆናችሁ የተቀራራቢ ታሪክ እሱም የሆነ ማንነቱን አለማወቁ ምንም አይነት መረጃ እንደሌለው ፎቶ እንደሌለው ምናምን ስሰማ ይሄ ነገር ከኔ ታሪክ ጋር ይመሳሰላል ብዬ ነው አንደኛ ወደ አንተ ጋር የደወልኩት። እሱ የራሱ ፎቶ አለው የራሱ ፎቶ ያለው ምናልባት ወይ ከዚህ ሲሄድ እዛው ጅማ ሚሽን ውስጥ እያለ እዚህ እየመጣና እሱን ፎቶ ምናልባት ቪዲዮዎችንም ላይ ያላየሽው ካልሆነ በስተቀር አለ። ግን የልጅነቱንም ፎቶ አይተሽው ልብ አንድ የሆነ አልጋ ላይ ሆኖ አልጋ ላይ እንደሱ አይነት ትዝታ ከሆነ ደግሞ ጭንቅላትሽ ውስጥ ያለው እሱንም በደንብ እንድታዩ ይሆናል። ከዛ በመለስ ግን እንግዲህ እስኪ ይህንን ፕሮግራም ለሚያዩ ሰዎች በተለይ እንዳልሽው ኖርዌይ አይደለም ዋና ድርጅቱ ምናምን እዛ አካባቢ የዛኔ
ፔስታሎዚን ሲረዳ ፈንድ ሲያደርግ የነበረው እና እንደተባለው ሶስት አራት ሀገራት ላይ ተመሳሳይ ታሪክ ያለው ሰው ይሄንን ቪዲዮ ሊያይ ይችላል ወይ ሰማ ሊሆን ይችላልና በአጋጣሚ ወንድምሽም እየፈለገ ሊሆን ይችላል እየፈለገ አይደለም ብሎ መደምደም አይቻለም መጥቶም አጥቶም ተመልሶ ሊሆን ይችላል በነገራችን ላይ ይሄንንም መገመት አለብሽና ችግሩ ምንድነው አንቺ ወንድም እንዳለሽ ታውቂያለሽ ነፍስ ስላወቅሽ እሱ ጻን ስለነበር እህትም ዘመድም የለህም ከተባለ የለህም ነው አለቀ ትልቁ ችግር የሚሆነው እሱ ነው ግን ሲያድግ አንቺ እንዳልሽኝ አንቺ ቀላስ ለምትይ ለምሳሌ በቴጂ የተቀራራቢ ከለር ሊኖርሽ ይችላል ይሆናል ካየር ንብረቱ ጋር ተያይዞ እሱ ግን ማይጠፋ ማይቀየር ከለር ስለሆነ ያለው ቤተሰቦች የማናቸው ብሎ ወደ መጠየቁ ይሄዳል ምናልባት አሁን ስንት አመት ይሆነዋል ባንቺ ግምት በኔ ግምት አሁን 26 አመት ሆኖ 26 አመት እንግዲህ እዚህ ጋር ደግሞ ከጴጥሮስ ጋር የምትለያዩበት ነገር ሊኖር እየመጣ ነው ጴጥሮስ ኦሬዲ ወደ 23 አካባቢ ነው ዙሮ ዙሮ ግን መልእክት ማስተላለፍ ትቻለሽ ለሚመለከታቸው ይሄን ታሪክ ለሰሙ ያኔ ፔስታሎዚ ውስጥ ይሰሩ የነበሩ ይሄንን ቪዲዮ ባጋጣሚ የሚያዩ አዲስ አበባ ለምሳሌ ኖረው ያኔ ከጅማ እዚ ድርጅት የመጡ ጻናት እናቃለን ያኔ እዛ መስሪያ ቤት እንሰራለን የሚሉ ሰዎች ይሄን ቪዲዮ ካዩት እንዲተባበሩሽ እንዲያግዙሽ ይሄንን ከዚህ ታሪክ ጋር ተመሳስሎ ወይ የዛኔ ሱዚ ሲመጣ ያረፈበትን ቦታ የሚያውቁ ታሪኩን የሚያውቁ ሰዎች ካሉ ቢተባበሩኝ ደስ ይለኛል። ወንድምሽ እየሰማ ቢሆን ደስ ይለኛል። ነገሪው ደስ የሚልሽ ምን ትዩ አለሽ ነው? ያው ወንድሜ እንግዲህ ነው ሁሉ ጊዜ ስፈልገ ነው የኖርኩትኝ አሁን ደሞ ባገኘ ደስ ይለኛል ግን ያው እግዚአብሔር የፈቀደው ነው የሚሆነው ሁሉም ነገር እግዚአብሔር ካለ በነገናኝ ደስ ይለኛል። ለጴጥሮስም መልእክት ማስተላለፍ ትቻለሽ ደስ ይለሽ? ጴጥሮስን ምንድነው ደመነብሴ ዝም ብሎ ወንድሜ ይመስለኛል። ግን እኔ ይሄንን ስል እሱ የሆነ ነገር እንዲያደርግልኝ ከሱ የሆነ ነገር ፈልጌ ወይ እሱ ውጭ ከውጭ ስለመጣ እኔን ውጭ ሀገር እንዲወስደኝ ወይ የሆነ ለኔ የተሻለ ነገር እንዲያደርግ ሳይሆን የእውነት ትክክለኛ ወንድሜ ከሆነ ትክክለኛ ወንድምነቱ ነው የምፈልገው። በዚህ አጋጣሚ ሌላ መናገረው ነገር ወንድሜ ከሀገር ባይወጣ እዚህም ኢትዮጵያ ውስጥም ሆኖ እንደኔ ለጉዲፈቻ ተሰጥቶ እያደገም ቢሆን እኔ ወንድሜ ነው ማግኘት የምፈልገው። መልእክቴ ነው ወንድምነቱን ብቻ የምፈልገው ምትፈልገው ነገር ሳይሆን እንደው መጨረሻ ላይ አንድ ትዝ ያለኝ ነገር ይቅርታ ከእናትሽ ወይ ከአባትሽ ወገኖች የምታውቂው ዘመድ ምናምን የለም ስለ እናቴ ባያት ትዝ ትለኛለች ግን ያው ያልፈለኩበት እኔ እያደኩ ስመጣ የራሴውን አስተሳሰብ አለኝ። ለምንድን ነው ጥላን የሄደችው ምንድን ነው ችግሯ ብዬ በጣም ቀረስ ላለኝ እና ደግሞ ያሳደገችኝም ሴትዮ እንደዚህ የሚያስመርር ህይወት እንድጠላ አድርጋ የሆነ ምርር ያለ ነገር እንደ ልጅ ተንከባክባ ስላሳደገችኝ እኔ አሁን ተነስቼ ልጅም ስላልወለደች መሃንም ናት እናቴን ፈልጋለሁ ብላት ድሮም የሰው ልጅ ምናምን የሚለው ነገር እንዲሰማት አልፈልግም። እና ደግሞ በእናቴ ያው ቅር ብሎኛል ለዛም ነው እናቴን እኔ ወደ መፈለጉ ያልሄድኩት። እናት ኮንሽ በኋላ እንደው ምናልባት ጉዳያቸው ልትረጃ አልሞከርሽም? አይ አልሞከርኩም ስታሁን አልሞከርኩም። አይ ምናልባት ሌላ ጥያቄ ልጠይቅሽ እንግዲህ ቅድም ካንቺ ጋር ስናወራ እርግጠኛ አልነበርሽም ወይ እሷ ሄዳ ትጥፋ ወይ እናንተ ሄዳችሁ ጥፉ እርግጠኛ አይደለሁም አሁንም እርግጠኛ አይደለሁም ግን ባይኒሚስ ጠፍታ ባይሆንስ ለምንድን ነው እንደዚህ ልታደርግ የፈለገችው ምንድን ነው ምክንያቷ? እኔ አሁን እናቴን ብንገናኝ ከእናቴ ጋር እንደው የአእምሮ ችግር ካለባት ከሆነ ብቻ ነው ይቅርታ ላደርግላት የምችለው። ባይሆንስ ለምሳሌ ማለት እንደተባለው ቆይ ጠብቁኝ አንድ ነገር ገዝቼ ልምጣ ብላ ሄዳ ምን ነገር ገጥሟትስ ቢሆን? በመሰረታዊ ሐሳብ ላይ መጀመሪያ መስማማት አለብንና እናት መቼም በጣም ካቅም በላይ ካልቸግራት አሁን በልጆች ሻርገሽ እንድታስቢ ነው በጣም ካቅም በላይ ካልቸግራት በስተቀር እንደዛ ልጆቿ ላይ ታረጋለች ብለሽ ታስቢያለሽ? እሱ አላሰበም። ምናልባት ወይ ደግሞ መንግስት ይወሰዳቸው የተሻለ ህይወት እኔ ምንም ላረግላቸው ስላልቻልኩ የተሻለ ህይወት እንዲሰጥ እንደዚህ ቆም ያረጉ አሉ ልጆቻቸውን በር ላይ ጥለው በሩቅ እያዩ አይደለም ምክንያቱም ያቃሉ እነተም እዚህ አብሯቸው ቢኖር ዳፋው ይበዛበታል ወይ እሷ ስትሞት እና እነዚህ ነገሮች አላሰብሽም? አስባለሁ እንደዚህ ነው። መልካም አይ እንግዲህ እኔ ምን ይስማኛል
አስገዳጅ ነገር ካልሆነ በስተቀር ወነተኛ ደግሞ እንዳልሽው ሄዳ ጣፍታም ላይሆን ይችላል ቦን አጋጣሚ መምጣት ሳትችል ቀርታስ ቢሆን ያ እንግዲህ ሷ ታቃለች ምን እንደገጠማት ሆነቱ ዙሮ ዙሮ ግን ዝም ብለሽ ቀርታ በትያት ነው የሚሻለው ላታለ አያከስርም ማረለሱ አያከስርም እሱ አያከስርም መልካም ስለዚህ አንቺን ማግኔት አይዞሽ በርቺ እናግዝሻለን ኤን ታሪክ እናቃለን የሚሉ ሰዎች ቢገኙ ሴሌክሽን እዚህ ላይ እናስቀምጣለን አድራሻሽን ንገሪን ሴሌክሽን ጅማይት እንደ ስልኬ 0966 64 33 36 ነው እዛው ጅማ ከተማ ላይ ያለሽ ማንኛውም ዳውተኝ እዚህ እመጣለሁ እዚህም ተመጫለሽ ስለመጣሽ በጣም አርገን እናመሰግናለን ክብረት ይስጥልን በርግጠኝነት ይሄ ፕሮግራም እንደሄደ እንደው ሰዎች ሌላው ቢቀር ለማጽናናት አይዞሽ በርቺ ለማለት የሚደውሉልሻል ብለን ተስፋ እናረጋለን ከጴጥሮስ ጋር ተያይዞ ያለው ነገር በስልክ እንጨርሳለን ቴንክ ዩ ኢንፎሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንታ ደርሳል Subscribe Comment Share በማድረግ ቤተሰቡን እናመሰግናለን።